كإثيوبيا ودا كندا ويم ودا أوروبا بهجاي منجد بإيجنت موطات يتشالا؟ አዎ ይቻላል። በጣም ብዙ ሰው ይሄዳል። እኛ ቢሮ ላይ ከ500 ብር ጀምሮ ነው ሰርቪስ የምናስከፍል። አንድ ሰው ሆቴል ቡኪንግ ብቻ ሊፈልግ ይችላል፣ ፍላይት ሪዘርቬሽን ብቻ ሊፈልግ ይችላል። እንዴት ነው በስራ ይወጣል ከኢትዮጵያ ወደ ካናዳ? ፌደራል ስኪልድ ወርከርስ ፕሮግራም አለ፣ ቀጥታም ደግሞ ጆብ ኦፈር ማግኘት አለ። ጉልበቱን ተጠቅሞ ሊሰራ ከሆነ የሚሄደው ዝቅተኛ የደሞዝ ጣሪያ ሊኖረው ይገባል። እድሜው ካልኩሌሽን ውስጥ ይገባል፣ የስራ ልምዱ ካልኩሌሽን ውስጥ ይገባል። ሰላም፣ እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬ በጣም ብዙዎቻችሁ በኮመንት በውስጥ በጣም በጣም ብዙ ጊዜ የተጠየቀ ለረጅም ጊዜ ኪዲስ እውነተኛ ኤጀንሲ ወደ ካናዳ ወደ አውሮፓ የሚልክ አንቺ ብዙ ጊዜ ተናግረሻል። ኤጀንሲዎች ከኢትዮጵያ ተጠንቀቁ፣ እንደዚህ ናቸው ብለሻል። ግን እውነተኛ ደግሞ የሚልክ ሰዎች ይወጣሉ በኤጀንሲ አንቺ ታውቂያለሽ ወይ ብላችሁ በተደጋጋሚ ጠይቃችሁኛል። እኔም ያንን ጥያቄ ባላየ ብዙ ጊዜ አልፌዋለሁ። ነገር ግን እስቲ እውነት አለ ወይ? የእናንተ ጥያቄ እኔም ጥያቄ ነው። አሰራር ካለስ አሰራሩ እንዴት ነው? እውነት ሕግና ደንቡን ተከትሎ እንደውም በተጨማሪ ባህላችንን እንደው አፍሮ እግዚአብሔርን ፈርቶ የሚሰራ ሰው በዚህ ዙሪያ ላይ አለ ወይ ብዬ ሁሌ ጠይቅ ነበር። ዛሬ እስቲ እሱን የሚመልስ ብዙ ጥያቄያችን የሚመልስ አንድ በዚህ ሙያ ላይ የተሰማራ ሰው በዚህ ስራ ላይ የተሰማራ ሰው ይዤላችሁ መጥቻለሁ። ራሱን ያስተዋውቅልናል። በቅድሚያ እንኳን ደህና መጣህ፣ በጣም አመሰግናለሁ። ይሄ በጣም የሆነ እሳት የሆነ ቶፒክ ነው በነገራችን ላይ እና ፈቃደኛ ስለሆንክ አመሰግናለሁ። እንኳን ደህና ቆየሽኝ፣ እንኳን አክብረሽ ጋበሽኝ። በጣም አመሰግናለሁ። ኪዴ ናትናኤል እባላለሁ። አሁን ከረንትሊ አንድ ሀገር ነው ያለ ነው፣ ነገር ግን ባክሆም ቢሮ አለን። በዚህ ስራ ላይ ከ5 ዓመት በላይ ሰርተንበታል። የጉዞ ወኪልና የትራቨል ኤጀንት ሆነን ማለት ነው። ይሄ ጥያቄ በጣም አንገብጋቢ ነው። እንግዲህ ተጠንቅቀን ዳርዳሩን አንዳንዴ ደግሞ የሚያስፈልጉ ፖይንቶች የሚቻለውን ለማንሳት እንሞክራለን ብዬ አስባለሁ። በድጋሚ ስለጋበሽኝ ግን በጣም አመሰግናለሁ። መልካም ናቲ፣ እኔም ስለመጣህ አመሰግናለሁ። ዳርዳሩን ምናምን የለም በጣም እኔ ስፈልግ እንደውም ምንድን ነው መሰለ የሁሉንም ሁላ ልወጣ በምችልበት ሁኔታ ሊያጋጥም ይችላል። እና ምንድን ነው በጣም እንዳልከው አንገብጋቢ ነገር ነው። ሰዎች በጣም ማወቅ ያለባቸው ነገር አለ። እውነት ኢትዮጵያ ውስጥ ፍቃድ አለ ወይ? ይሄ ራሱ ትልቅ ጥያቄ ነው፣ አንድ እንደምናውቀው። ስለዚህ ከዛ ተነስተን ብዙ ጥያቄ እንጠይቃለን። ከዛ በፊት ግን ተመልካቾችን አንድ ማስቸግረው ነገር አለ። ይሄ ቪዲዮ ሰዎች ጋር እንዲደርስ ስለምፈልግ ላይክ አድርጉት። በጣም የብዙዎቻችሁ ጥያቄ እንደሆነ ማውቃለሁ እና ላይክ አድርጉት፣ ሰብስክራይብን በማድረግ ቤተሰቡን ውላለሁኝ። ናቲ፣ እንግዲህ ቀጥታ ወደ ጉዳዩ ነው የምንገባው። እንደነገርከን በኢትዮጵያ ላይ ኦፊስ አለ። አሁን ለጊዜው የምትገኘው በካናዳ ነው። ነገር ግን የመጣኸው ለአጭር ጊዜ ለስራ ጉዳይ ነው የመጣኸው። ነገር ግን ኦፊስ ከፍተህ የተለያዩ አውሮፓን ጨምሮ ካናዳንም እኔም በግሌ የማውቀው ሰዎች ትልካለህ። እስቲ ከሱን ጀምርና እንደው ኢትዮጵያ ውስጥ ኤጀንሲ በራሱ ማለት ምን ማለት ነው? አለ ወይ እንደው ከዚችኛዋ ቃል ልንጀምር። ትልካለህ የሚለው ቃል ብዙ ጊዜ እኔ አልጠቀመውም እና ሰዎች ራሱ ደውለው ትልካለህ ወይ ምናምን ሲሉኝ እኔ አልልክም ነው ማለት። ይሄ ከኤጀንሲ ጋር ያለው ካልቸር በጣም ቶክሲክ ነው፣ በጣም የተበላሸ ነው ኢትዮጵያ ላይ እና ከህጉን ጀምር። ህጉ ላይ በኢትዮጵያ የጉዞ ውክልና ፍቃድ ይሰጣል። ስለዚህ አንድ ሰው የጉዞ ወኪል መሆን እና መስራት ይችላል። የተለያዩ የጉዞ ውክልና ሰውን ሪፕሬዘንት አድርጎ ኦን ቢሃፍ ኦፍ አፕሊካንት ወይም በአመልካቹ ፋንታ ሆኖ ጉዞውን ማሳለጥ ይፈቅዳል የኢትዮጵያ ህግ። ነገር ግን ብዙ እውቀት የለም የጉዞ ጉዳይ ላይ እኛ ሀገር ላይ። ስለዚህ ሰዎች ቢያንስ መሰረታዊ ነገር ሳይዙ እንደዚህ አይነት ፕሮሰሱ ሲገቡ ለመታለል በጣም ቅርብ ይሆናሉ፣ ይጋለጣሉ። ያ የሆነበት ምክንያት ደግሞ ብዙም የሄደም ሰው ደግሞ እንዲሁ የቪዛ ነገር ሌላ ሀገር ላይ እንደዚህ የለም። አሁን ለምሳሌ እዚህ ብታይ ኦቶራይዝድ ኢሚግሬሽን ኮንሰልታንት ተብሎ ትምህርትም ይሰጣቸዋል። ከዛ በተጨማሪ በህጋዊ መንገድ ሰዎችን አሲስት ያደርጋል። ሶ እዚህ ኢንዱስትሪ ውስጥ ስንገባ እኛ ራሱ በጣም ተጨንቀን ነበር። ላይክ መርዳት እንችላለን ሰዎችን፣ ነገር ግን ያለው ስም
በጣም ያስቸግራል። እኛ ሀገር ነው አሁን ለምሳሌ አንድ ሰው መኪና ለመግዛት ቢፈልግ መኪና ያለው ሰው ወይም ጋራዥ ላይ ያለን ሰው አንድ ሰው አማክሮ ምን ብገዛ ይሻለኛል ብሎ ሄዶ ይገዛል። ስለዚህ የሆነ ሰው አለ አሲስት የሚያደርገው። ትራቭል ላይ ግን ይሄ ነገር የለም። የወጡትም ሰዎች ብዙ ጊዜ ስለ ጉዟቸው በተሸፋፈነ መንገድ ነው የሚገልጹት እና ሰዎች ግልጽ የሆነ ነገር ስለማያውቁ ለአደጋ ይጋለጣሉ። በዛ ላይ ደግሞ ጉጉትም አለ። ሰው የተለያየ ሀገር ለስራ፣ ለትምህርት፣ ለመዝናኛ መሄድ ይፈልጋል። ስለ ጉጉትና ዴስፐሬሽን ይመጣል ማለት ነው። ይሄ ሁለቱ ነገሮች ሲገጣጠም ሰዎች ፎልስ ፕሮሚስ ለሚሰጣቸው ሰው ገንዘባቸው ለመስጠት ነገር ይታያል እና አደገኛ ነው። ስለዚህ እንዲሁም በዚህም ኢንተርቪው ላይ አንዱ አላማችን ምንድን ነው ይሄ አካባቢ ላይ ያለው ነገር በደንብ አጥርተን ብናወራ ለእኛም እዚሁ ኢንዱስትሪ ላይ ደግሞ ተሰማርተው ጄኒዊንሊ ሰዎችን ማገልገል ለሚፈልጉ ሰዎች አሁን እንደዚህም ይቻላል እንዲህ የሚለውን ለማሳየት መልካም። እስቲ ወደዛ ከመግባታችን በፊት በጣም ወጣት ነህና ለዚህ ሙያ የሚያስፈልግ እውቀት ወይም ባክግራውንድ ካለህ የተማርከውን እስቲ ንገረን። ፊቴ ነው እንጂ ትንሽ እድሜ እንኳን ይሄዳል። ይሁንልህ። በሙያ እኔ ምህንድስና ነው የተማርኩት። በአንደር ግራጁዌትም ፖስት ግራጁዌትም የተማርኩት ምህንድስና ነው፣ ግን ቢዝነስ ላይ እኔ ከልጅነቴ ጀምሮ በቃ መሯሯጥ እወዳለሁ። የተለያዩ ሀሳቦችን አንሸራሽራለሁ። በዋነኝነት ኮንስትራክሽን ነበር የምሰራው ተመርቄ እንደወጣሁኝ። የእኔ ወንድሞች በተለያየ ሀገር ስለሚማሩ እኔም ሁለተኛ ዲግሪን ለመማር ወደ ውጭ ለመሄድ አስብ ነበረ። ሶ በዛ ፕሮሰስ ላይ ነው እኔ ፕሮሰስ አፕላይ ለራሴ በማደርግበት ጊዜ ያየሁት መረጃ እጥረት። ይሄ ሰው ይሄ ነገር እኮ በጣም ብዙ ሰው ነው የሚፈልገው ማለት ነው የሚል ሀሳብ ብልጭ አደረገብኝ። በዛ ጊዜ ናትናኤል የሚባል መቀሌ ዩኒቨርሲቲ አብረን የተማረን ልጅ ነበረ። አሁን አሜሪካን ሀገር ነው የሚኖረው። እሱ ይሄን ነገር ትንሽ እየጀማመረው ነበር እና ይህ ነገር ላይ እኮ ብዙ ሰው ይፈልጋል። እኛ እዛ አንድ ዌብሳይት ነበረው መቀሌ ዩኒቨርሲቲ ላይ ለተማሪዎች የተለያዩ መጽሐፎችን በነፃ የሚያቀርብ እንደ ላይብራሪ፣ ኦንላይን ዲጂታል ላይብራሪ ነበርና እዛ ላይ ብሎግ ጽፍለት ምናምን ነበርና ጥሩ ወዳጅነት ነበረ። ሶ ይሄ ነገር ብናሰፋው ብዙ ሰው ሊጠቀም ይችላል፣ ብዙ ኦፖርቹኒቲ ይኖራል። ግን መረጃ በቀላሉ የሚሰጠው ሰው ስለሌለ ብዙም ሰው ብናረገው በሚል በዛ ነው የተጀመረው። አንድ ሁለት እየተባለ ብዙ ሰው ለመርዳት ይችላል። መልካም። እስቲ ወደ ዋናው ጥያቄ ልግባና ከኢትዮጵያ ወደ ካናዳ ወይም ወደ አውሮፓ በህጋዊ መንገድ በኤጀንት መውጣት ይቻላል? አዎ ይቻላል። በጣም ብዙ ሰው ይሄዳል። እውነት ለመናገር አንደኛ እዚህ ጋር በጣም ስትረስ ማድረግ ያለብን ፖይንት ምን መሰለሽ፣ ፕሮሰስ አንድ ሰው በራሱ ማድረግ ሙሉ በሙሉ ይችላል። ምንም የጊዜ እና የማንበብ ጉዳይ ነው፣ ሌላ ምንም ነገር የለም። አንድ ሰው ብቃቱ ካለው ወይም ደግሞ ጊዜው ካለው ሁለቱ ደግሞ ሲጣመሩ ይፈጥንለታል። ሁለቱ ካሉት ኤጀንሲ ያስፈልግ እውነት ለመናገር። ስለዚህ ግዴታ ያለ ኤጀንሲ ፕሮሰስ ማለት የሚል ነገር የለም። ነገር ግን ለምሳሌ አንድ ሰው ተከሶ ፍርድ ቤት ቢቆም በተከሰሰበት ህግ ዙሪያ ያለን ነገር አንብቦ ለራሱ ያለ ጠበቃ መቆምና መከራከር ይችላል። ጉዞም ላይ ለራሱ አንድ ሰው በራሱ መንገድ መጨረስ ይችላል። አይ ልምድ ያለው ነገሩን ሊያፈጥንልኝ የሚችል ጊዜን ሊቆጥብልኝ የሚችል ሰው ደግሞ ሊያግዘኝ የሚፈልገው አለ ካለ ደግሞ ሙያው ያለው እውቀቱ ያለው ሰው ጋር ቢሄድ ፌር በሆነ መንገድ ከተነጋገሩ ይጠቅመዋል፣ ያግዘዋል፣ ብዙ ሰዎችን ይሄዳሉ፣ ይጠቀማል። መልካም። ስለዚህ ወደ አሰራሩ እንግባ። አሁን ይህንን ካለን እስቲ አንተ በዚህ ዙሪያ ላይ ሰዎችን እየረዳህ ነው፣ እየሰራህ ነው። ህግና ደንቡን ተጠቅመህ እስካሁን ድረስ እውነት ለመናገር ማንም ሰው ብዙ ሰው ልኬልሃለሁ። እውነት ለመናገር አብረን እየሰራን አይደለም ተመልካቾቻችን፣ እንደው በቃ ሲፈጥረኝ ደግ አድርጎኝ ነው ስላለ እና ብዙ ሰው በአጋጣሚ እንደውም በጣም የሚገርመው ሳንተዋወቅ ነው። ሳንተዋወቅ ግን ስራህን በተለያዩ ልጆች ስላየሁት በጣም የተቸገሩ ሰዎች ሳይ እንደውም ስልክህን ሁሉ ከዚህ በፊት ፖስትም አድርጌው ነበረ ለተቸገሩ ሰዎች፣ በተለይ በትምህርት ለመምጣት ለሚፈልጉ ሰዎች እና በዚህ ዙሪያ ትመለከታለህ እና በምንድን ነው ብዙ ጊዜ ከኢትዮጵያ መውጣት የሚቻለው ወደ ካናዳ? እሺ
ይሄ በጣም አሪፍ ጥያቄ ነው። ለብዙ ሰዎችም መምታቻ ምክንያት የሚሆን ይሄ ነው። ለአንድ ሰው የሚሆነው ፕሮሰስ ለሌላኛው ሰው አይሆንም። ለብዙዎች ገንዘብ ማጣት ወይም የፕሮሰስ አለመሳካት ምክንያት የሚሆን ይሄ ነው። ኮፒ ፔስት የሚደረግ ነገር አይደለም ፕሮሰስ። ከቅድም ካለንሳሹ ፖይንት ልጀምር። ብዙ ሰዎች በጣም ብዙ ነገር የሚጠየቁ ይመስላቸዋል። እኛ ቢሮ ላይ ከአምስት መቶ ብር ጀምሮ ነው ሰርቪስ የምናስከፍለው። ግዴታ ሙሉ መላክ የሚለውን ቃል ማንጠቀመውም ለዛ ነው አሲስት ነው የምናደርገው። አንድ ሰው ሆቴል ቡኪንግ ብቻ ሊፈልግ ይችላል፣ ፍላይት ሪዘርቬሽን ብቻ ሊፈልግ ይችላል። ቪዛ ፎርሙን ሲሞላ የሆነች ጥያቄ አልገባ ብለው እቺ ጥያቄ ምን ለማለት ፈልጎ ነው ብሎም ሊቸገር ይችላል። ከነዚህ ጀምሮ ነው ፕሮሰስ የምናደርግላቸው። የሆነን ሰው ፓስፖርቱን ሰጥቶን እኛ ቪዛ አድርገንበት የምንሰጥበት አይነት አይደለም አሰራራችን። ወደ ዋናው ጥያቄዎች ለመመለስ ደግሞ ኢንዲፔንደንስ እንደየሰውየው የእድሜ ደረጃ፣ የእድሜ ያለበት እድሜ፣ የትምህርት ደረጃው፣ የጉዞ ታሪኩ፣ የስራው አይነት ይወሰናል። ምሳሌ ሁለት ሰዎችን ብንወስድ፣ ለምሳሌ ልክ ሃይስኩል ጨርሶ የወጣ ልጅ እና አንድ የአርባዎች ውስጥ ያለ ነጋዴ ብለን ሁለት ሰዎች ብንወስድ፣ ለሁለቱም እኩል ኬዝ አይሰራላቸው። የሚቀል የሚባል የለም። ለወጣቱ ልጅ ትምህርት ይቀለዋል፣ ምክንያቱም ገና ግራጁዌት ማድረጉ ነው። ጋፒሩ ሰፊ አይደለም። ፈተናዎች ተፈትኖ ለማለፍ ብዙ ከትምህርት ስላልራቀ አይከብደውም። ስለዚህ ለዛኛው ልጅ የሚቀለው ትምህርት ነው። ቢዝነስ ላይ ያለ ሰውዬ ገንዘብ የሚያንቀሳቅስ ከዚህ በፊት ሌሎች ሀገሮች ሄዶ የሚያውቅ ሰው ደግሞ ሊቀለው የሚችለው ሜቢ የቱሪስት ቪዛ ሊሆን ይችላል፣ የቢዝነስ ቪዛ ሊሆን ይችላል። ስለዚህ አንድ የቪዛ ካታጎሪ የለም ለሁሉም ሰው ቀላል ይሆን። ስለዚህ ኢዲፔንድስ ኦን ፐርሰናል ባክግራውንድ ማለት ነው። መልካም። አብዛኛው መማማሪያም ነው እና ይሄም ብዙ ኢንፎርሜሽን ይወስዱበታል። አብዛኛው የሚመጣው አንተ ጋር ለምሳሌ መሄድ የሚችልበትን መንገድ አውቆ በትምህርት መሄድ ፈልጋለው ይሄ ይሄ ይሄን አሟላለው የሚለው ነው የሚበዛው፣ ወይስ ቤቱን ሽጦ ገንዘብ ሰብስቦ ካናዳ ውሰደኝ ወይም ላከኝ የሚል ነው የሚበዛው? ያ ከሆነ ደግሞ ቅድም እንዳልከው ከመረጃ ክፍተት በዘለለ ሌላ ምን ምክንያት አለው ብለህ ታስባለህ? አዎ፣ የአንደኛ ድርጅታችንን በደንብ የማናስተዋወቅበት ምክንያት ያለው ዲማንድ በጣም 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 ሰፊ። ይህንን ኢንተርቪውም ለማድረግ የፈለግኩት እውቀት ኖሯቸው እዚህ ስራ ላይ የሚሰማሩ ሰዎች በቀና ልብ ተነሳስተው ሰዎችን መርዳት ከቻሉ ያለው ዲማንድ በጣም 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 ትልቅ ነው። ነገር ግን በዛው ልክ ደግሞ ቅድም እንዳልኩች ሰዎች በጣም ዴስፔሬት ይሆናሉ ካላቸው ፐርሰናል ባክግራውንድ ተነስተው ግዴታ መውጣት አለብኝ ብሎ ሊያስቡ ይችላሉ። እና በቃ መሄድ ነው የምፈልገው ብሎ የሚመጣ ሰው አለ። አሁን ስልካችንን አንቺ የአንቺ ቪዲዮ ላይ ተቀምጦ ነበረ አንድ ጊዜ በጣም ሰዎች ሲጠይቁሽ፣ ለዛ አንተዋወቅም ነበር ስታረጊልኝ። እና የአንቺ አንድ ወዳጅ መጥቶ እኛ ቢሮ አገልግሎት ስላገኘ ነበር እንደዛ ያረግሽው። እና ደውሎ ትልካላችሁ ሰው ምን ያህል ብር ይዤ ልምጣ የሚል ሰው አለ። እንደዛ እኛ በፍጹም አናስተናግድ። ዌብሳይታችን ላይ ክሊርሊ ለእያንዳንዱ ቪዛ ካታጎሪ የሚያስፈልገው ቅድመ ሁኔታ እናስቀምጣለን። ያንን ቅድመ ሁኔታ ማንበብ ኃላፊነት ሊወስድ ይገባል አመልካች። ትንሽ እንኳን ቢያንስ እውቀቱ ሊኖረው ይገባል፣ ምን ውስጥ እየገባ እንደሆነ። ከዛ በተጨማሪ ደግሞ አሲስት የምናደርጋቸው ልጆች አሉ እንደነገርኩሽ። አንዳንዴ ደግሞ ፕሮሰሱን ከትምህርት ቤት ማመልከት፣ ትምህርት ላይ ምሳሌ ብንወስድ ከትምህርት ቤት ማመልከቱ ጀምሮ ኬሪየር ካውንስሊንግ አለን። ምን ዲፓርትመንት መማር እንደሚፈልጉ ማለት ነው። ከዛ ጀምሮ አሲስት የምናደርጋቸው ልጆች አሉ። ምንም አይነት ቅድሚያ ክፍያ ማንቀበልባቸው ፕሮሰሶች ማለት ነው። ደግሞ በትንንሽ ሰርቪስም መንገዱን ገብተው እቺን ነገር አግዙን ብሎ የሚመጡም አሉ። እኛ ደስ ይለናል። በሁሉ መንገድ ሰዎች ከሀገር ወጥተው በህጋዊ መንገድ ከሀገር ወጥተው ራሳቸውን ቢቀይሩ ቤተሰቦቻቸውን ቢቀይሩ ለሀገር ነው ዞሮ ጥቅሙ። ስለዚህ ጄኒዩን የሆነ ሰው ቢበረታታ በሚል ይህንን ራሱ ኢንተርቪው ማድረግ የፈለኩት ዋነኛ ምክንያት። መልካም። አዎ፣ በጣም ያሳዝናል። ይጠቅማል ብዬ ማስባለሁ። በብዛት እኔም ጋር ስላለ ነው በብዛት ጥያቄ። ሰዎች በስራ ነው መውጣት የሚፈልጉት። አንዳንዱ ትምህርትም እያለው ጽዳትም ይሁን ምንም ይሁን ብቻ ምንም ስራ ይሁን እንደው ፋብሪካ ውስጥም ይሁን ብቻ የፈለግከውን ሚሊዮን እከፍላለሁ
መሬቴን ውሰጂ ያለኝ ሰው አለ። እኔ ብቻ ስራ አስገብኝ እንጂ እና ልብ ይሰብራል፣ እውነት ለመናገር በጣም ያሳዝናል። እና እንዴት ነው በስራ ይወጣል ከኢትዮጵያ ወደ ካናዳ? በተለይ በእነዚህ በጉልበት ስራ ለምን ብዛት ኤጀንሲ ያቋቋለን? በጣም ብዙ ሰው ገንዘቡን የሚያጣበት ከመረጃ እጥረት ነው እና ስራዎችን በሶስት እንክፈላቸው። ጀነራል እውቀቱም እንዲኖራቸው ማለት ነው ተመልካቾቻችን። ስራ አንደኛ ስኪልድ ወርከርስ የሚባል አለ፣ ሙያ ያለው ሰው ማለት ነው። ትምህርት እና ሙያ ያለው ሰው ኢንጂነር ሊሆን ይችላል፣ ዶክተር ሊሆን ይችላል፣ ነርስ ሊሆን ይችላል፣ አካውንታንት ሊሆን ይችላል። ያ ሙያ ያለው ሰው ነው። ሁለተኛ ደግሞ ነን ስኪልድ ሌበር፣ አሁን ያልሻቸው አይነት ስራዎች፣ የትኛውም አይነት ስራ ይገኝ እንጂ ይሰራለው የሚል አለ። እና ደግሞ ሴሚ ስኪልድ የሚባሉ ስራዎች አሉ። መሀል ላይ ትንሽ ትሬኒንግ ተሰጥቶት ወደ ስራ የሚገባ ማለት ነው። በኢትዮጵያ እኛ አሰሪና ሰራተኛ ኤጀንሲ አይደለም። የኢትዮጵያም ህግ ራሱ አይፈቅድም አንድን ሰራተኛ ከመንግስት እውቅና ውጪ ወደ ሌላ ሀገር በስራ መላክ አይፈቅድም። ህጋዊ አሰሪና ሰራተኛ ኤጀንሲ መሆን አለበት። በሁለት ሶስቱም ካታጎሪዎች የሚሆን ነገር ልንገርሽ። ነን ስኪልድ ሌበር ከሆነ አንድ ሰው ጉልበቱን ተጠቅሞ ሊሰራ ከሆነ የሚሄደው ዝቅተኛ የደሞዝ ጣሪያ ሊኖረው ይገባል። ያንን የሚደራደርለት መንግስት ነው። ምክንያቱም ይሄ ሰው የተማረ አይደለም፣ ስለዚህ ለራሱ ኒጎሽት ሊያደርግ ይችላል ተብሎ አይታሰብም። ስለዚህ አሰሪና ሰራተኛ ኤጀንሲዎች መንግስት ተደራድሮ ቆንስላ ያስቀምጣል። የሚሄዱበት ሀገር ላይ ቢበደሉ ደሞዝ ባይከፈላቸው የሚደርስላቸው ሰው ማለት ነው። ከዛ ዝቅተኛ የደሞዝ ጣሪያ መንግስት ለመንግስት ይደራደራል። ከዛ በኋላ ፍቃድ ይሰጣል ለአሰሪና ሰራተኛ ኤጀንሲዎች። ካልተሳሳትኩኝ ከሰራተኛው ራሱ ገንዘብ መቀበል አይፈቀድም በስራ ሲኬድ ማለት ነው። ስለዚህ ኢትዮጵያን ከረንትሊ ያሏት በጣት የሚቆጠሩ ሀገሮች ጋር ነው ይሄ ስምምነት በጉልበት ስራ። ሁሉም በሚባል ደረጃ ደግሞ ያሉት መካከለኛ ምስራቅ ሀገሮች ላይ በሚሊየን ያልተማረ እንግዲህ ቃሉን ከተጠቀመ ነን ስኪል የሚለውን ቀጥታ ለመተርጎም ያክል ማለት ነው የጉልበትን ላይ ያማከለ ስራ የሚሰሩ በሚሊየን የምታዩ የት ነው? እነዚህ አረብ ሀገሮች ላይ ነው። ካናዳ ላይ እንደዚህ አታይም። ምክንያቱም ይሄ ውል ከኢትዮጵያ ጋር ስለሌለ ማለት ነው። መንግስት ለመንግስት ውል ተፈራርሞ ከኢትዮጵያ ሌበር እንፈልጋለን ብለው የካናዳ መንግስት ከኢትዮጵያ መንግስት ጋር ውል ቢዋዋሉ ግን በመሀል ላይ አሰሪና ሰራተኛ ኤጀንሲዎች ፍቃድ ተሰጧቸው ከቀጣሪዎች ጋር የተነጋገሩ መንግስት ኮንትሮል እያደረጋቸው ሰራተኞችን ወደዚህ የሚልኩበት መንገድ ሊፈጠር ይችል ነበር ማለት ነው። ነገር ግን እኔ እስከማውቀው ድረስ እዚህም ሆነሽ እንደምታየው በስራ የሚመጣ ሰው እኔ አይቼ አላውቅም። ሁለተኛው ስኪልድ ወርከርስ ወይም በሙያቸው መስራት የሚፈልጉ ካናዳ ላይ አንድ ሰው በተወዳድሮ ስራ ለማግኘት የሚያስችል ባክግራውንድ ካለው ይችላል። ነገር ግን ይህን አቅም ያለው ሰው ሞስት ፕሮባብሊ ኤጀንሲም አይፈልግ። ስታቲስቲኩን ካየሽው ይህንን የሚመለከቱ ተመልካቾችሽም የትኛውም የካናዳ ኢንፎርሜሽን ጄኒዩን ትክክለኛውን መረጃ ማግኘት ሲፈልጉ ሲአይሲ ዶት ሲኤ የካናዳ መንግስት ኦፊሻል ዌብሳይት ነው። ሁሉም ዳታ ሙሉ አለ። ከኢትዮጵያ በስራ ወደ ካናዳ የሚመጡ ሰዎች ብዙ ጊዜ ከአስር በታች ነው የሚለው በአመት ይችንስ ያው የለም እንደማለት የሚቆጠሩ በአንድ ሙያ ላይ በጣም ልህቀት ላይ የደረሱ ሰዎች ግን ከዚህ አንድ ካናዳ ሀገር የሚገኝ ድርጅት ለመቅጠር ሲፈልግ ሰራተኞችን መጀመሪያ የሚያደርገው ሎካል ማኒሲፓሊቲ ላይ ቫካንሲ ያወጣል፣ ወይም አካባቢ ላይ ላሉ ሰዎች ክፍት የስራ ቦታ ያሳውቃል። የሚቀጠር ሰው ከጠፋ እንደ ከተማ፣ ከዛ ደግሞ እንደ ፕሮቪንስ ቫካንሲ ይወጣል። ይሄ ሁሉ ስቴፕ አልፎ የሚቀጥረው ሰው ካጣ ሌበር ማርኬት ኢምፓክት አሰስመንት ወይም ኤልኤምአይ የሚባል ጥናት አስጠንቶ ከመንግስት ፍቃድ ተቀብሎ ጆብ ባንክ ላይ ስራ ቫካንሲውን ፖስት ያደርጋል። ያ ጆብ ባንክ ማለት አሁን ለምሳሌ አንድ ቀጣሪ ሰራተኛ አላገኘሁም ብሎ ሊዋሽ ይችላል። እዚህ ያለ ቋሚ ነዋሪ ወይም ዜጋ መስራት የሚችለውን ስራ ለሌሎች አሳልፎ መስጠት ፈልጎ ተቀጣሪ አላገኘሁም እንኳን ሊል ይችላል። ያን ለመቆጣጠር ጆብ ባንክ ላይ ፖስት እንዲደረግ ይደረጋል፣ ስራው ማለት ነው። ያ ጆብ ባንክ ላይ አፕላይ የሚደረጉ ስራዎች አመልካቾች ግን መንግስትም ቀጣሪውም ጋር ስለሚደርሱ ያ ስራ ካናዳ ውስጥ ያለ ቋሚ ነዋሪ ወይም ዜጋ ሊሰራው የሚችለው ከሆነ ለሌላ ሀገር ክፍት አይሆንም ማለት ነው ያ ቦታ።
ስለዚህ ይህን ሁሉ ስቴፕ አልፎ ነው አንድ ቀጣሪ ሰራተኞችን መቅጠር የሚችለው። ስለዚህ አንድ ኢትዮጵያዊ በቀላሉ ስራ አግኝቶ ወደዚህ የመምጣት ፖሲቢሊቲው በጣም በጣም ጠባብ ነው። ኳሊፋይድ ከሆኑ ግን ይችላሉ። ሌላኛው እዚህ ላይ በስኪል ወርከርስ ፕሮግራም ላይ የካናዳ መንግስት ፌዴራል ስኪል ወርከርስ ፕሮግራም የሚባል መንገድ አለው። ቀጥታ ጆብ ኦፈር እንኳን ባያገኙ ሰዎች ወደ ካናዳ ኢሚግሬት እንዲያደርጉ የሚፈቅድበት ኦፖርቹኒቲ ነው። ይህም በጣም ሚስሌብል ለመደረግ በጣም አመቺ ነው። ካናዳ ይህን ያህል ሚሊዮን ሰው ትፈልጋለች፣ ይህን ያህል ሺህ ሰው ትፈልጋለች ይባላል። ዊች ኢዝ ትሩ፣ ግን የምትፈልገው ከዓለም ዙሪያ ነው እንጂ ከኢትዮጵያ ብቻ አይደለም። ስለዚህ ከዓለም ዙሪያ ኮምፒት አድርጎ ማሸነፍ የሚችል ባክግራውንድ ይጠይቃል ማለት ነው። አብሮኝ የተማሩ ልጆች በፌዴራል ስኪል ወርከርስ ፕሮግራም የመጡ ልጆች እና ኑሯቸውን እዚህ የመሰረቱ ማውቃቸው አሉ። ሃይላይቱን ለመስጠት ያክል የፌዴራል ስኪል ወርከርስ ፕሮግራም ምንድን ነው ካሉ፣ እንግዲህ የካናዳ መንግስት ያለው የህዝብ ቁጥር እና የኢኮኖሚክ ፕሮጀክሽን ማች ማድረግ መቻል አለበት። ስለዚህ ብዙ የተማረ ሀይል ወደ ወርክ ፎርስ ሊገባ ይገባል። ኢኮኖሚውም ያንቀሳቀሰው እሱ ነው ብሎ ስለሚያስቡ እንደ ፖሊሲ አድርገው ብዙ ሰዎችን ከተለያየ ሀገር ያስመጣል። ከዛ ውስጥ አንደኛው ትልቁ ፌዴራል ስኪል ወርከርስ ፕሮግራም ይባላል። በውስጡ የተለያዩ መንገዶች አሉት። ሌማን ተርም ለመጠቀም ማንም የሚሰማው ሰው እንዲረዳው ለማድረግ ለምሳሌ አሜሪካ ዲቪ የሚባል ፕሮግራም አላት፣ የዲቪ ሎተሪ። ግን ፒውርሊ ሎተሪ ነው፣ እጣ ነው። ዲቪ ይሞላል፣ አንድ ሰው እጣው ሲደርሰው ይሄዳል። የካናዳ ግን እጣ አይደለም፣ ፖይንት ቤዝድ ሲስተም ነው። አንድ ሰው ቁጥር ይኖረዋል፣ እድሜው ካልኩሌሽን ውስጥ ይገባል፣ የስራ ልምዱ ካልኩሌሽን ውስጥ ይገባል፣ የእንግሊዝኛ ብቃቱ ካልኩሌሽን ውስጥ ይገባል፣ ፈረንሳይኛም ከቻለ የፈረንሳይኛ ብቃቱ ካልኩሌሽን ውስጥ ይገባል፣ የስራ ልምዱ ደግሜ እንደሆነ አላውቅም፣ የስራ ልምዱ፣ የትምህርት ደረጃው፣ እነዚህ በሙሉ ተደምረው ነጥብ ይሰጠዋል። ከስድስት መቶ በጣም ኮምፕሊኬትድ ላለማድረግ ከስድስት መቶ ብለን የሚያዘው እና ከስድስት መቶ ነጥብ ያገኙ ልክ እንደሱ ከዓለም ዙሪያ ከስድስት መቶ ነጥብ ያገኙ ሰዎች ፑል ወይም ገንዳ መወዳደሪያ ገንዳ ውስጥ እንዲገቡ ይፈቀድላቸው። ከዚያ የካናዳ መንግስት እዛ ገንዳ ውስጥ ካሉ ሰዎች ውስጥ ከላይ ያሉትን ከቶፍ ስኮር የሚባል አለ፣ ከላይ ያሉትን ኢንቪቴሽን ቱ አፕላይ ይላክላቸዋል። ፐርማነንት ሬዚደንት እንዲሆኑ ወደ ካናዳ ይጋበዛሉ። እንግዲህ ብዙ ነገር ቀንሻለሁ ማለት ቴክኒካል ላለማድረግ ማለት ነው። ግን ቋንቋ ሲባል ቋንቋ እችላለሁ ስላለ ሳይሆን የሚቀበለው የአይልትስ የሚባል ፈተና አለ። እሱን ተፈትኖ ነጥብ ይሰጠዋል። ማስተርስ ስላለው ማስተርስ አለው ማለት አይደለም። ወረቀቱ ተልኮ ዌይስ የሚባል ድርጅት አለ እዚህ፣ የኢኩቫለንሲ ይሰራል። ከካናዳ ማስተርስ ጋር እኩል ነው ወይ፣ ዲግሪ ከካናዳ ዲግሪ ጋር እኩል ነው ወይ፣ ክሬዲት አወሩ ታይቶ ማለት ነው፣ እና ትምህርት ቤቱ ታይቶ ይሰጣል። ሁሉም ነገሩ ቬሪፋይ ተደርጎ ሲያልቅ ነው ያቺ 600 ነጥብ የምትሰጠው። ከዛ በኋላ በየ15 ቀኑ የካናዳ መንግስት ከነዚህ ሰዎች ውስጥ ኢንቫይት እያደረገ ይወስዳል ማለት ነው። ይሄ ቁጥሩ ሲደመር በአመት በመቶ ሺዎች ነው የሚወስደው የካናዳ መንግስት። ኢትዮጵያኖች እስፔሻሊ ይህንን የሚያዩ አቅሙ ያላቸው ልጆች በደንብ ቢያነቡበት ብዙ ሰው ሊጠቅም ይችላል። ግዴታ እዚህ መጥቶ እጅ መስጠት ወይ ምናምን አይጠበቅበትም። ሁሉም ሰው ያንን ሮት መጠቀም አይጠበቅበትም። ሌጋል በሆነ መንገድ ተወዳድረው አሸንፈው ቋሚ ነዋሪ ሆነው ነፃነታቸው ተጠብቆ የስደተኝነት ማዕከል ውስጥ ሳይገቡ ወደ ፐርማነንት ሬዚደንስ የሚሄዱበት መንገድ ነው እና የፌዴራል ስኪል ወርከርስን ብዙ ይህንን የሚሰሙ የተማሩ ወጣቶች እስፔሻሊ ያው ትኩረቱም የእንደዚህ አይነት ታርጌት ግሩፕን ነው ለመሳብ የታሰበበት እና ፕሮግራሙ ቢመጡ ቢሰሩበት ቢለወጡ ቤተሰባቸውን ሀገራቸውን ደግሞ መልሶ ቢያገለግሉበት መልካም ነው ብዬ አስባለሁ። መልካም። አሁን በጣም አመሰግናለሁ ናቲ፣ ስትነግረን እዚህ ዙሪያ ላይ በጣም ዴማንድ አለ። በትክክል ህሊናውን በማይጎዳ መልኩ ላይክ አለ አይደል፣ ህሊና ያለው ሰው ከተሳተፈበት አንተ በምትሰራው መልኩ መስራት ይቻላል። ሰውን ሳያስለቅሱ ሰውን አስደስቶ የቻልከውን አውቃለውኝ። ሰዎች መጥተው ገንዘብ ይዘው በስራ ውሰደኝ ሲሉ ኖ፣ በዚህ በዚህ በኩል አይቻልም፣ ያላቸውን ኳሊፊኬሽን አይተህ አትችሉም ብለህ የመለስካቸውም ሰዎች አውቃለሁ። ይሄ ካለ ማለት ነው፣ ይሄ ካለ ለምንድን ነው ታዲያ
እንደ እንትን የፈሉት ኤጀንሲዎች ለምንድን ነው ይሄ ዳይማንድ እያለ በትክክል ሰው በዚህ ደረጃ የሚዘረፈው ለምንድን ነው? እንግዲህ ያው ቴክስ ዋን ቱ ኖ ዋን ይላሉ። እንግዲህ እነሱን ስላልሆንኩኝ እውነት ለመናገር ማወቅ አልችልም፣ ግን ከምታዘባቸው ነገሮች መሀል በጣም ገንዘብ ሊሰጥ የሚጓጓበት ኢንዱስትሪ ካለ ገንዘብ የሚፈልግ ብልጣብልጥ ሰው እዛ አካባቢ ማንዣበቡ አይቀርም። ስለዚህ ብዙዎቹ አትራክት የሚያደርጋቸው የሰው ጉጉት ስለሚያዩ፣ ስለዚህ ኖ የማለት ገንዘብ ደግሞ ፊት ለፊቱ ቀርቦ እምቢ ለማለት ደግሞ ትንሽ ዲግኒቲ ወይም ያስፈልጋል። እኛ ድርጅታችን ውስጥ አሁን 90% የሚባለውን 95% የሚባለውን ማለት ይቻላል ሙሉ ፕሮሰስ እኛ እንድናደርግላቸው የሚፈልጉ ሰዎችን ማያሟሉ ነው የሚሆኑት፣ እና ብዙ ጊዜ አትችሉም ነው የምንላቸው። ይሄ ግን አዌርነሱ እንዲኖር በጣም ነው የምንፈልገው። እና የኛ የራሳችን ድርጅትም መንገደኛ የሚባል የሬዲዮ ፕሮግራም አዘጋጅተን በሳምንት አንድ ጊዜ ሬዲዮ ፕሮግራም ነው ለአድማጮች ይቀርባል። ኢንፎቴንመንት ነው፣ እያዝናናንም ሰው ስለ ጉዞ መረጃ እንዲኖረው ሰው ብዙ ሰው ቢያንስ ቤዚክ ነገሩን ካወቀ ከመጭበርበር ይድናል በሚል ማለት ነው። ከዛም ደግሞ የሚመጣውም ሰው ደግሞ እዚህ ስራ ላይ ልስራም ብሎ የሚመጣውም ሰው አሀ ኮምፒቲሽን አለ ማለት ነው። ስለዚህ በደንብ ባግ ራሴን ጠቅማለሁ፣ ሰውንም ጠቅማለሁ። ብዙዎቹ አንዱ አመት በላይ አይቆዩባትም ቢሮዎች፣ ለማጭበርበር የሚከፈቱ ቢሮዎች ብዙዎቹ የእኛንም ስም ያው በቃ መከራ ነው ያደረጉብን እና ይመጣሉ። በጣም ኦቨር ፕሮሚስ። አንድ ሰውን ሁልጊዜ መጠራጠር ካለበት ነገር አንዱ ምንድን ነው? ቱ ጉድ ቱ ቢ ትሩ የሚባል ነገር አለ አይደል? በጣም ቀላል፣ በጣም ፈጣን እና የፈለግከውን ነገር በፈለግከው ቀን ሰጠሃለሁ ከተባልሽ የሆነ ነገር መጠራጠር አለብሽ። ምን ሆኜ ነው እኔ እንደዚህ ይሄ ሁሉ ነገር በአንድ ደቂቃ የሚመቻችልኝ ብሎ ሰው ይሄንን ዲ ዲሊጀንስ ምንድን ነው ከጀርባ ያለው ነገር ብሎ ለማጣራት ብዙ ጊዜ አይፈልግም። እውነት አይፈልግም ማለት ይችላሉ አንዳንድ ጊዜ፣ ምክንያቱም ብዙ ተበድሎ ማገኛቸው ሰዎች ስላሉ ማለት ነው። እንዴት ይህንን እሺ ትላለህ ምለው አለ። ሌላኛው ግን አሁን ይሄ ደግሞ የራሱን ድርጅት ከፍ ከፍ አድርጎ ሌሎቹን ለማጣጣለው እንዳይባልብኝ ጄኒውንሊ የሚሰሩ የተወሰኑ ድርጅቶች አካል በደንብ ለረዥም ዓመት ከኛ በላይ ሲኒየር የሆኑ በጣም ከተማሪዎች ቻርጅ ምንሉ ማለት ነው። ለምሳሌ እንደምታውቂው አሁን እዚህ የመጣሁበትም አንዱ ዓላማ ትምህርት ቤቶቹ ጋር ውል አድርገን ትምህርት ቤቶቹ ነው አሲስት ያደረጋቸውን ሰው ከቨር የሚያደርጉት እንጂ ተማሪዎቹ አሲስት ላደረጋቸው ሰው አይከፍል። ምክንያቱም ኦፊሻል ሪፕሬዘንታቲቭ ስትሆን ለትምህርት ቤቱ ተማሪዎች ሪክሩት እንድታደርግላቸው ይፈልጋሉ። እዚህም ያሉት ትምህርት ቤቶች የያዙት ቢዝነስ ነው፣ ጄኒውን የሚማርላቸውን ሰው ይፈልጋሉ ከዓለም ዙሪያ። አንቺ ብቁ ተማሪዎችን እየመረጥሽ ልታገናኛቸው ፈቃደኛ ከሆንሽ እነሱ ደግሞ ኮምፐንሴት ያደረገ ነው። ስለዚህ ምንም አይነት ከተማሪው 5 ሳንቲም ፕሮሰስ አድርገው እስኪጨርሱ ግን የምልሽ በጣም ከ1% አይሞላም ግን አሉ ጄኒውን የሆኑ ሰዎች አጋጥሞኝም ሰው ሁሉም አጭበርባሪ አይደለም። ሰዎች ግን ቤዚክ አንደርስታንዲንግ እየኖራቸው በመጣ ቁጥር ይሄ እንትኑ ፕላትፎርሙ እየተስተካከለ ይመጣል ብዬ አስባለሁ። መልካም። ያው ትልቁ ነገር እኔም በጣም በዚህ ነገር ላይ ፕሮግራም ስለምሰራ ያጋጥመኛል። በቃ ማዳመጥም መስማ ላይክ ማየትም አይፈልጉም። በጣም ልቤን የሚሰብረው ይሄንን ፕሮግራም ራሱ ይሄንን ነገር የሚያውቁት ሰዎች ናቸው በብዛት የሚያዳምጡት። የሚያስፈልጋቸው ሰዎች ልክ እንልካለን ቁጥራችን ይሄ ነው ብሎ ልክ ይሄ የሚያጭበረብሩት ሰዎች እንደሚያደርጉት አይነት ከሌለ ጥለውት ነው የሚወጡት፣ አያዳምጡ። እና እንግዲህ እድለኛ የሆነ እንግዲህ ያ እና ለውጥ ደግሞ ቀስ ዘገምተኛ ነው አውቃለሁኝ። ምናልባት ዓመታት ሊፈጅ ይችላል፣ ግን እንዳልከው ሰዎች እየነቁ በጣም የተዘረፉ ቪክቲሞች እየበዙ ሲመጡ ይሄ ነገር ግልጽ እንደሚሆን ተስፋ አደርጋለሁ። ነገር ግን አንዴ ስናወራ የነገርከኝ ነገር አለ። በጣም በሚያሳዝን ሁኔታ ብዙ ሰዎች በሕክምናም በብዙ በተለያየ በሚያስፈልግ ሁኔታ ተምረውም ተመልሰው ሀገራቸውን በሚጠቅሙ ሁኔታ የሚወጡበትን እድል በእንደዚህ አይነት ሰዎች የሚዘጋበት ሁኔታ ሊያጋጥም ይችላል የሚል ሀሳብ ነግረኸኝ ነበር እና እስቲ እሱ ላይ የምትለኝ ነገር ካለ
አሁን የኦፖርቹኒቲዎች በጣም በጣም ብዙ ናቸው። አንደኛው ራሱ ለተለያዩ ኤጀንሲዎች አዳዲስ ኤጀንሲዎችን ጥሩ እንዳሉ ሁሉ መጥፎ አብዛኛው ለእሱ ላይ ስለተስማማ ማለት ነው ለመታለል እነሱም ተታለውም ያታልሉ አጋጥመውኛል። ኦፖርቹኒቲ ብዙ ቢሆንም ጃንግል ነው፣ ግን ማኑቨር ለማድረግ በጣም ጥሩውን ከመጥፎ ለመለየት በጣም ያስቸግራል። እውነት በአንድ ቶሎ ማለት ነው ትንሽ ትዕግስት ይጠይቃል። ፕሮሰስ የሚጀምር ሰው ሁሉንም ሰው ልመክር የምፈልገው ነገር ትዕግስት ይጠይቃል፣ ማመዛዘን ይጠይቃል። ሶ አንድ አልኩሽ፣ አንዳንድ ድርጅቶች ምን አጋጥመውኛል መሰለሽ፣ የሀገር ስም መጥራት ባያስፈልግም የተወሰኑ ሀገር ላይ ያሉ አጭበርባሪዎች እናንተ ብቻ ከዛ የምንጠይቃችሁን ዶክመንት ላኩልን እኛ የቀረውን ፕሮሰስ እናደርግላቸዋለን ይሏቸውና ጀስት ፈረንጅ ብቻ ስለሆኑ አምነዋቸው ለደንበኞቻቸው ቃል ይገባል። ከዛ የሰዎቹን መረጃ አንስተው ይሰጧቸዋል። እነዚህ ሰዎች ግን ኢንዲቪጁዋሊ ማጭበርበር ጊዜ ስለሚፈጅ አንድን ድርጅት ካጭበረበሩ ድርጅቱ የብዙ ሰው ፋይል ሰብስቦ ይሰጣቸዋል እና ለእነሱ በጣም ይቀልላቸው። እስከ ሀሰተኛ የትምህርት ቤት ዌብሳይት ማዘጋጀት የሚደርሱ አጭበርባሪዎች አሉ፣ ውጭ ሀገር ያሉ እና አንዳንድ ጀማሪ ኤጀንሲዎች ብዙ እውቀቱ ከሌላቸው በቀላል እኛ ችግር የለውም እኛ እናደርግልሃለን የሚል ድርጅት ያጋጥማቸው እና ፓርትነር ያደርጋቸው። የዛኔ በእነሱ ለማጭበርበር አስበው ራሱ ላይሆን ይችላል። እውነት ለመናገር በቃ ቢዝነስ ነው፣ የሚያግዘኝ ሰው አግኝቻለሁ፣ እዚህ ደግሞ ዲማንዱ አለልኝ፣ ስለዚህ በቃ እኔ አሪፍ ቦታ ላይ ነው ያለሁት ብለው የሰዎችን ኢንፎርሜሽን እና ገንዘብ አንስተው ይሰጡና ከዛ በኋላ ይጠፉባቸዋል። የሚያደርጉትን አያውቁም። ምክንያት ከዛ በኋላ ገንዘቡም ተወስዷል፣ ችግር ውስጥ ይገባሉ። ቢሮ ዘግተው መጥፋት፣ ብዙ ሰዎች መጉላላት አያለም። ሶ በደንብ ሪሰርች ማድረግ ከዚህ ሁሉ ያድናል። ይህ እንግዲህ አንብብ ተብሎ መምከር አስቸጋሪ ሊሆን ይችላል፣ ግን በቃ ያለው አማራጭ ይሄ ነው። ላለመጭበርበር ማወቅ ነው ዋናው፣ ሌላ ምንም ማክሸፊያ መንገድ የለም። እውነት ለመናገር አሁን ያልከው ምናልባት ኤጀንሲዎቹ ራሳቸው ተታለው ሰው የሚያታልሉበት ሁኔታ ያጋጥማል አልከው፣ ምናልባት 1% ሊሆን ይችላል። አብዛኛው ግን ፐርፐዝሊ እንዳልከው ያለውን ጉጉት ያለውን ዲማንድ በማየት ኦፊስ ከፍተው እንደማይቻል በስራ እኔ ያጋጠመኝና መረግ መጀመሪያ ሄደው ሲመዘገቡ 15,000 ብር ያስከፍሏቸዋል። ከዛ በኋላ ውል የፈረሙበት እና ማአት ዶክመንት ነው የሚልኩልኝ ልጆቹ ከተፈራረሙ በኋላ። አረ በፍጹም ወደ ካናዳ በእንደዚህ አይነት መንገድ አይመጣም ስትላቸው ሄደው በቃ መልሱልኝ ሲሏቸው ኦ ለዚህ ይሄንን አውጥተናል ለዚህ ይሄንን አውጥተናል ብለው ከከፈሉት ምናልባት 200,000 ውስጥ 60,000 ራሱ በስንት ዓመት አስለቅሰው ከሰጧቸውም ጥሩ ነው፣ የማይሰጧቸው አሉ። ሶ እንደዚህ አይነት ነገር ነው የሚበዛው በብዛት። እና አሁንም ይህንን ፕሮግራም የምንናገረው ወይም የምንሰራው እንዲያውቁት ነው። የስ መውጣት ይቻላል፣ ሰዎች እየወጡ ነው። አንተም ተናግረኸዋል አሁን ሙያው ላይ እንዳለ ሰው። ነገር ግን ሁል ጊዜ እኔም በተደጋጋሚ ሲጠይቁኝ እንደምናገረው ካናዳ መምጣት ፈልጋለሁ እንዴት ነው የምመጣው ሳይሆን ካናዳ ለመሄድ እኔ ምን አሟላለሁ ብሎ መጠየቅ በጣም ቁልፍ የሆነ ጥያቄ ነው። እንደዛ ነው ሁል ጊዜ የምላቸው፣ በግልም በውስጥም በኮመንትም ምን አሟላለሁ እኔ ምንድን ነው ካናዳ የምትጠይቀው ምንድን ነው የሚለውን ማንበብ፣ ከዛ ውስጥ ደግሞ እኔ ምን አሟላለሁ እንጂ ጭፍን ብሎ ይሄን የሚያክል ሺ ይዣለሁኝ ወደ ካናዳ ውሰዱኝ የሚል አሰራር ምናልባት እንዳልከው የተወሰኑ አረብ ሀገራት ምንም አይነት ኳሊፊኬሽን ጤነኝነትና ገንዘብ የሚጠይቅበት አንዳንድ ጊዜ ገንዘብ የማይጠይቅበት ጤነኛ ሙሉ ጤነኛ ለመስራት ጉልበት ካለ የሚጠይቅበት አለ። በካናዳ ግን 100% አረጋግጥላቸዋለሁ፣ ባለሙያውም ሊደግምልኝ ይችላል፣ በዚህ መልኩ አይመጣም። ተሳስቻለሁ። ትክክል። ቅድም እንዳለው ነው። እንዲሁም እዚሁ ላይ ራሱ ለአድማጮቹ ብቻ ሳይሆን ድንገት ደግሞ ይህንን የአንቺን ቻናልም የሚከታተል ድርጅት ያለው እና ትንሽ ብር ሰብሰብ አድርጌ ልጥፋ የሚል ሰው ሊኖር ይችላል። ለእነሱ ምንድን ነው መሰለሽ የሚመክረው፣ በጣም ዲማንዱ ስላለ ጄኒዊንሊን ቢሰሩ ገንዘብ ሊያገኙ ይችላል። ስለዚህ በሁለቱም መንገድ ማግኘት የሚቻል ከሆነ ማጭበርበሩ የድሃ ገንዘብ ብዙ ሰው ሞልቶት አይደለም የሚከፍለው፣
ተበድሮ ንብረት ሽጦ የሆነ ነገር ሊሆን ይችላል ሊከፍላቸው የሚችለው እና ያም ጥሩ ገንዘብ አይሆንላቸውም። ዞሮ ዞሮ ኢቨን ቢቻል ቅድም እንዳልኩሽ ከምታስተናግጁ ሰው በጣም ትንሽ ገንዘብ ወይም ደግሞ ያለ ገንዘብም ራሱ አድርገሽ በሌላ መንገድ ኮምፐንሴት የምትደረግበትን መንገድ ማመቻቸት ይቻላል። በጣም ዲማንዱ አለ። ጄኒውን የሚሰራ ሰው ነው የሌለው እንጂ ፍላጎ አሁን ይህን ቪዲዮ በእርግጠኝነት ኮሜንት ሴክሽን የእነሱን ቢሮ አድራሻ ስጭኝ እንደሚል ምንም ጥርጥር የለኝም። ዲማንዱ ከአቅም በላይ ነው። ስለዚህ ይህንን የሚያዩ እንዳልኩ እዚህ ስራ ላይ የተሰማሩም ሰዎች ካሉ ጄኒውን መንገዱን ቢያጠኑት ቢያውቁት ብዙ ሰዎችን መጥቀም ይችላሉ፣ ራሳቸውን መጥቀም ይችላሉ። ወደ ያልሽኝ ጥያቄ ደግሞ በስራ ወደዚህ ለመምጣት ቅድም እንደገለጽኩት ነው፣ የፌዴራል ስኪል ወርከርስ ፕሮግራም አለ፣ ቀጥታም ደግሞ ጆብ ኦፈር ማግኘት አለ። ግን እኛ ሀገር ካለው የትምህርት ኳሊቲ አንጻር፣ ኢንተርናሽናል ወርክ ኤክስፒሪየንስ አንጻር፣ የቋንቋ ክህሎታችን አንጻር ኳሊፋይድ የሚሆነው ሰው በጣም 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 ትንሽ ቁጥር ያው እኔም አንቺም ስላለን ደግሞ ሳይሆን ዌብሳይቱ ላይ በመግባት ከኢትዮጵያ ወደ ካናዳ በአመት ስንት ሰው ይመጣል፣ ኦፕን ሶርስ ነው፣ ማየት ይቻላል። ያመለከተውን ሰው ቁጥር ሁላ ማየት ይቻላል። የመጣውን ሰው ብቻ ስንት ሰው በትምህርት ስንት ሰው ይመጣል፣ በጋብቻ ስንት ሰው ይመጣል፣ በስራ ስንት ሰው ይመጣል የሚለውን ማየት ይችላሉ። ሰው ቁጥሩ ከአስር በታች ካለ በጣም ትንሽ ቁጥር ከሆነና በቀላሉ እንደሚካሄድ ከተነገረች ያው የተሆነ መሀል ላይ ስህተት አለ ማለት ነው፣ የመረጃ ጋፕ አለ። ስለዚህ ሰዎች ይህን ሲሰሙ ቅድም እንዳልሽው እኔ ምን አሟላለሁ፣ ለየትኛው የቪዛ ካታጎሪ እቀርባለሁ? ለቪዚተር ቪዛ እቀርባለሁ፣ ትምህርት ቪዛ እቀርባለሁ፣ ለኮንፈረንስ፣ ለሴሚናር። አንዳንድ ሰዎች ለምሳሌ በሙያቸው ጎበዝ የሆኑና ብዙ ሰርተፊኬቶች አሏቸው፣ ብዙ ስልጠናዎች የሚወስዱ ግን በደሞዝተኛ ሊሆኑ ይችላሉ። ያላቸው ባንክ አካውንት ብዙም ላይሆን ይችላል፣ ትምህርቱ ሊያስቸግራቸው ይችላል። ቪዚተር ደግሞ ለመሆን ያን ያህል ገንዘቡ ላይኖራቸው ይችላል። እነዚህ ሰዎች ሾርት ኮርሶች፣ ኮንፈረንሶች፣ ሴሚናሮች አሉ። ለእነሱ ብቁ ሆነው ሊገኙ ይችላሉ። ሰው ግዴታ አንድ ሰው የሄደበትን መንገድ ብቻ ሳይሆን ከራሳቸው ባክግራውንድ ተነስተው እኔ ለየትኛው ቪዛ ኤሊጅብል እሆናለሁ፣ ለየትኛው እቀርባለሁ፣ ወይም ደግሞ ለየትኛው ባሟላ የሚቀርበኝ የትኛው ነው፣ ካሉት አቬላብል ኦፕሽኖች ውስጥ ለየትኛው ይቀርበኛል ብለው መንገዱን ቢጀምሩ በራሳቸው ማድረግ ይቻላል 100%። እውነት ለምን አሁን ድርጅት ላይ እንደዚህ አፍ በራስ ማድረግ ትችላለህ አይባልም፣ ራይት? ግን 100% በራሱ ማድረግ ይችላል። አንድ ሰው ግን ቢዚ ሊሆን ይችላል። ትንንሽ አንዳንድ የሚሰለቸው ሰው አለ። በጣም ዶክተሮች ይመጣሉ እኛ ጋር ለምሳሌ፣ ምንም የአካደሚክ ችግር የለባቸው፣ አንብቦ የመረዳት ችግር የለባቸው፣ የአቅምም ችግር የለባቸው። ግን ቢዚ ይሆናሉ፣ ወይም ደግሞ ፎርሞቹ መሙላት እና ያሰለቻቸዋል፣ ሊደክማቸው ይችላል። አግዙን ይላሉ። እንደዛ ምንም ችግር የለብንም። ግዴታ እኛ ብቻ ነን በሩ ማለት ነው ኃጢአት የሚሆኑ በራሳችሁ ማድረግ ይቻላል። ይሄ የምትሰሙ ሰዎች የሚያስፈልገው ኢንተርኔት እና ቁጭ ብሎ ትግስት አድርጎ መስማት ብቻ ነው፣ የተለያዩ ሶርሶችን ማለት። ከዛ በኋላ ቢያንስ መሰረታዊ አንደርስታንዲንጉ ካለ በኋላ ቴክኒካል ነገሮች ላይ አገዛ ሊፈልጉ ይችላሉ። የዛን ጊዜ የሚበጃቸውን አማካሪ በጣም ፌር በሆነ መንገድ ቢቻል ደግሞ ውጤቱን አይቶ የሚከፍሉበት መንገድ ቅድሚያ አሁን ቅድም እንዳልሽው ብዙ ጊዜ ፕሮሚስ ብቻ ይቀበሉና ብዙ ብር ይሰጣል። ዳስ ዘ ፕሮብለም። ውጤቱ ዲሊቨር ሲሆን ቢከፍሉ፣ ያው የተለያየ ድርጅት የተለያየ አሰራር ሊኖረው ይችላል። ያው ውጤቱን ካዩ በኋላ ደግሞ ቢከፍሉ ስምምን ይፈጥራል፣ ሶሻል ኮንትራክት ይኖራል ማለት ነው የሚያግዛቸው ሰውዬ እና በተጠቃሚው መሀል። በቃ ብቸኛ ልትሆን የምትችለዋ ኮንትራት እቺ ትመስለኛለች። እንግዲህ የኛ ድርጅት እንደዚህ ስለሚሰራ ሁሉም የሚያደርገው ማለት አይደለም፣ ግን በቃ ውጤቱ ስታይ ብቻ ትከፍላለ ካለ ምንም የሚያስፈራ ነገር ላይ ነው ይችላል ማለት ነው። ወይም ደግሞ በጣም ሚኒማል የሆነ ኮስት በተቻለ ያደረጉ የተሻለ ነው አስባለሁ። ምን ያህል ሰው በአመት ይሳካላቸዋል ወይስ ቪዛስ እንዴት ነው? ካናዳ ትሰጣለች ወይ? ቀጥታ ቁጥሩ እጄ ላይ ስለሌለ ዳታው እሱ መንገር አልችልም። እውነት ለመናገር ግን ኢትዮጵያውን ለምሳሌ ስቱደንት ቪዛን ብንወስድ ከዓለም ዙሪያ ከሆነ ያየሽው ሪጀክሽን ሬት አንደኛ ነው፣ በመከልከል ማለት ነው። አሁን ደግሞ ብሶብናል። ይህ የሚሆነው እንዳልኩሽ አሁን በቃ ከላይ አፕላይ ስለምናደርግ ነው።
ኢቨን በስነ ስርዓት የተቀመጡ ዌብሳይቱ ላይ ያሉ አድርጉ ቪዛ ለማግኘት እንደዚህ እነዚህን አድርጉ የሚሉትን ስለማናደርግ ነው። እና ሪጀክሽን በሽን እውነት ለምን ኦን ዘ አዘር አንድ አሁን እንዳልኩሽ ቅድም እኛ ቢሮ ላይ የሚመጡ ሰዎች ሁለት አይነት ሰርቪስ ፈልገው ይመጠዋል። በራሳቸው የተወሰነ ርቀት ሄደው በየመሃሉ የእኛን እገዛ ፈልገው የሚመጡ ሰዎች አሉ። አንዳንዶቹ ደግሞ ገና ከጅማሮ ከትምህርት ቤት መረጣ ከዲፓርትመንት መረጣ ጀምሮ ቪዛውም ላይ አሲስት እንድናደርጋቸው ይመጠዋል። ሙሉ ኃላፊነት ወስደን የምንቀበላቸው ኬዞች ላይ በጣም ተጠንቅቀን ስለሆነ የምንመርጣቸውን መጀመሪያውኑ ሪጀክሽን ሬት ጉራ ጉረኛ ይባላል ብዙም አይደለም። በደንብ ግን ምንድነው ኦልሬዲ ኤምባሲው የሚከለክለውን ስለምናውቅ እኛ ቀድመን አትጀምሩም ስለምንላቸው ነው እንጂ ምንም አስማት ሰርተን አይደለም። ኤሊጅብል ልጆች ብቻ ስለምንቀበል በየመሀሉም ደግሞ የሚመጡትን ምን ችለው ነው ያህል ሳይከፈለን እውነት ለመናገር አሁን ይህን ቪዲዮ የሚያይ የሚያቀን ሰው በጣም ብዙ ይኖራል። እዚህም አሁን እኛ ያገዝናቸውን ልጆች ብዙ አገኛለሁ። ከደንበኞቻችን ጋር አሪፍ ሪሌሽንሽፕ ነው ያለን። ራሱ ቅድም እንዳልኩሽ ማስታወቂያ ያረከው እንዳትይ በነፃ መረጃ ስልክ ደውሎ እኛ ቢሮ ሰርቪስ ለማግኘት ደውሎ እኛ ጋር እንደማያገኝ እያወቀን እንደማንሰጠው ሰርቪስ እያወቀን ግን ዝም ብለን መረጃ እንሰጣለን ነው እንደዚህ ማለት እንደዚህ ነው እንደዚህ ማለት አይባልም እንደዚህ እንደዚህ አይደረግም እንደዚህ ነው እንደዚህ ነው ብለን ፍሪ ሰርቪስ እንሰጣለን። መንገደኛ ያልኩሽ የሬዲዮ ፕሮግራምም ላይ ይህን ነው የምናደርገው። ሰዎች ይደውላሉ፣ ቴክስት ሜሴጅ ይልካሉ፣ ጥያቄዎችን ይጠይቁናል። በተቻለ አቅም ፍሪ ሰርቪስ እንሰጣለን። አንቺ የምታደርጊውን በትንሿም ቢሆን 1%ን እንሞክራለን። አረ ተባረኩልኝ። እውነት ለመናገር አንዳንዴ ተስፋ እንዳትቆርጥ የሚያደርጉ ሰዎች አይጠፉም። የእኛን ባህል የገደለው አንድም ብዬ የማስበው ካናዳም ከመጣሁ በኋላ የታዘብኩት ጥሩ ነገር ስንሰራ አትናገሩ ነው የምንባለው። አይ በቃ በጨለማ የሰራችሁትን እግዚአብሔር ይከፍላችኋል ስለምንል ለሌቦቹ ተመቻ ያ ነገር። ጥፋት ስንሰራ ሌላው ሰው በደንብ ያዛባልናል፣ ያወራልናል። ሶ ክፉ ሰው ብቻ ምድሩን የሞላው እስከሚመስል ድረስ ሕግን ጠብቆ ስራ ነው የተከበረ ስራ ነው ስላልሆነልን ነው እንጂ እዚህ ሀገር ተከብረው ኦፊስ ከፍተው የሚሰሩት ስራ ነው ትክክል። ያ በየትኛው ዓለም ሀገራችን ላይ የትራቨል ኤጀንሲ፣ የጉዞ ማማከር፣ የስቱደንት ኮንሰልተንሲ ያደጉ ሀገሮች ቪዛ እንኳ የማይፈልጉ ሀገሮች አለ አማካሪዎች አሉ። ምክንያቱም ኬሪየር ካውንስሊንግ በጣም በጣም ኢምፖርታንት ጉዳይ ነው። ታም በትምህርት ላይ ማለት ነው። የት ትምህርት ቤት ቢሄዱ የት ትምህርት ምን ትምህርት ቢማሩ የተሻለ አውትካም አለው የትዊሽን ፊ ላይ የተለያዩ ኢንዶርስመንቶች፣ የተለያዩ ሪሰርች ግራንቶች የሚሰጥበት ስኮላርሺፕ ኦፖርቹኒቲ ሰፊ የሆነበት ይህን ሁሉ ማማከር ኢቨን ብዙ የቪዛ ሀስል ከሌለባቸው ሀገሮች ላይ ራሱ ቢሮ ተደርጎ ይሰራል። እኛ ሀገር ያው እንዳልኩሽ እዚህ ላይ ራሱ ያንቺ ብዙ ውጭ ያሉ ሰዎች ይሰሙሻል አላውቃለሁ እና ሽፍንፍን ነው የምታደርጉት እዚህ ራሱ ያላችሁ አይ አንቺ አንቺ ከአንቺ ኤክሰፕሽን ውጭ ማለት ነው። በተቻለ አቅም ሲጠይቃቸው ሰዎች አይነግሯቸውም። በስራ ገንዘቡን የሚያጣ ሰው እዚህ ዘመድ አለው በእርግጠኝነት የሆነ የሩቅ ዘመድም አለው እና ኦፕን አይደለም የቪዛ ጉዳይ ምን እንደሆነ ችግሩ አላውቅም። ብዙ ጊዜ እኔ በቃ እናገራለሁ ችግሩን ጨርሰው ሚስጥር ነው የሚያደርጉባቸው ለዛ ላሉ ሰዎች እና የሚያግዛቸው ሲያጡ ነው ለችግርም የሚዳረጉት መረጃ የሚነግራቸው ሰው ስለሌለ ሰው እስቲ ንገሪኝ ምንድነው ምክንያቱ ለብዙ ጊዜ አው ሲሪየስሊ ብዙ ቤተሰብ የተጣላበት የተኮራረፈበትም ጉዳይ ነው። ከሀገር ወጥቶ እንደሚኖር ሰው እኔ ደግሞ ለዚህኛው ቅርብ ነኝ፣ አንተ ለዛኛው ቅርብ ነህ፣ ለመረጃው ለእኔ ደግሞ ለዚህ ቅርብ ነኝ። እማረጋግጥልህ እኔ ማለት ነው ምንም እዚህ ጋር ላለው ከሀገር ወጥቶ ለሚኖረው ወይም ለዲያስፖራው በእናንተ አጠራር እንትን ለመሆን ጠበቃ ለመሆን አይደለም። አጭር መልስ ነው የምነግር፣ አይሰሙም። በተለይ ቤተሰብ በቃ ውሰደኝ ነው፣ እቺ ቃል ነው በቃ ውሰደኝ ነው እንጂ ቆይ አንተ እስኪ ቢያንስ ተማር፣ የመጀመሪያ ዲግሪን ያዝና በትምህርት ትሄዳለህ። ኖ ኢቨን የገዛ አባቷ ፕሮሰስ ጀምሮላት እንትን ላይ ዌብሳይት ላይ የገባ እያየ ስክሪንሻት እየላከላት ተጠራጥራው እኔ ጋር የምትልክልኝ ልጅ አለች።
በእውነት ነው የምነግር፣ አንድ እንዳይመስልክ። እና ይሄ ወጣቱ ጋር ያለው አለመተማመን፣ ደስፕሬት የመሆን ምንም ነገር ሲቆይ ደግሞ እዚህ ያለነውን ግዴለሽ ተመችቶን ማምጣት ስለማንፈልግ፣ ለምሳሌ እውነቱን ትነግራቸዋለህ፣ እዚህ ሀገር እኮ እዛ ይሻልሃል አንተ ባለብህ ሁኔታ ስትለው ምቀኛ የመምሰል ሌላው ደግሞ ሁለተኛ ግልጽ እንነጋገር ከተባለ ሸፈንፈን ይደረጋል የተባለው የሚሸፋፈን ኬዝ አለ። በቃ ለማንም የማይበጅ የሚሸፋፈን ኬዝ አለ፣ እንደማይሆን ተሆኖ የተወጣበት። ሶ ዩ ካንት ብሌም ኤኒዋን። እውነቴን ነው የምነግር። ሶ ያሳዝናል በእውነት። እኔ ሮሮዬን እንዳልጀምር የእውነት ከውጭ ከኢትዮጵያ ውጭ ወጥቶ የሚኖረው ቤተሰብ በጣም ያሳዝናል። እዛ ያለው ሰው አቅም ስለሌለው ነው እንጂ ማንም ሰው ቤተሰቡ ቢበዛለት ደስ ይለዋል። ጎረቤት ዘመድ ቢበዛለት ደስ ይለዋል። በዚህ ኦና በሆነ ባዶ በሆነ ሀገር ላይ እንደምታውቀው ነው ካናዳ። ታውቃለህ አይደለ? መንገድ ላይ ሰው ሲሄድ የሚናፍቅ አገር ነው። ግን ስለማይሆን ነው አሁን ያልከው። 1% ቢሆን ነው ምናልባት በተለያየ ምክንያት የሚደብቅ ምን የሚለው እንጂ ኖ ኖ። እንደገና የማያውቅ ደግሞ ይበዛል መጥቶ በራሱ መንገድ። አሁን እሱ ምናልባት እንደ እኔ በስፖንሰር ይሆናል የመጣው። ከዛ ውጭ ያለው የሚያውቀው ነገር የለም ምንም። ሶ ሌላው የሚበዛው ደግሞ ኪዲ አክስቴ ካናዳ ናት። ምንም መረጃ የላትም እንዴት እንደሚኬድ። ልትወስደኝ ግን ትፈልጋለች። አንተ ምን አለህ? ምንም የለኝም። ትምህርት ያቆምኩት ከ9ኛ ክፍል ነው። እና እንዴት ነው ከኢትዮጵያ የምትወስድ? እሷማ ልትወስደኝ ትፈልጋለች። እሷማ ስለማታውቅ ነው። ይሄ ነው በቃ ውይይታችን። ስለዚህ እውነት ለመናገር በአለው የኤጀንሲ ጉዳይና በክላይንት ጉዳይ ብቻ አይደለም ክፍተት ያለው። እዚህ ሀገር ባለውና ኢትዮጵያ ባለው ሰው ራሱ ክፍተት አለ። እኔ ካናዳ መምጣት ይቻላል እያልኩኝ መረጃ ሳቀርብ ራሱ ብዙ ሰው ተጣልቷል። እውነት ለመናገር መውሰድ ይቻላል እያለ ለምን አርዕስቱን አንብቦ ሙሉን እኮ ቢሰማ ሙሉ መረጃ አለው። ሙሉ መረጃ ግን ለምሳሌ 500 ሺህ ካናዳ ትፈልጋለች ሲባል ይሄው ምቀኛ ስለሆንሽ ነው እንጂ ካናዳ እንደዚህ ተብሏል። 500 ሺህ ካናዳ ትፈልጋለች ሲባል ግን ምን ምን ማሟላት እንዳለብህ በዝርዝር እናቀርባለን እዛ ላይ። ከዛ እዛ ውስጥ ይመለከትና ኦኬ ይሄንን አሟላለው ብሎ የሚጠይቅ ሰው የለም። እና አሁንም ቢሆን ፐርሰንቴጁ በጣም ትንሽ ሰክሰስፉል የሆኑ ሰዎች የሚበዙት ስለማያዳምጡ ነው። በቃ ሌላ ነገር የለም። ይህንን ቪዲዮ ራሱ አይጨርሱትም። እኔ የምነግርህ ማለት የሚያስፈልጋቸው ሰዎች አይጨርሱትም። ስለዚህ ይቻላል፣ ግን ይሄ ነው ያለኝ መልስ። እውነት ለመናገር እንደዚህ እያላችሁ ስማችን አታጥፉ ትላለህ። አንሸፋፍንም። በስፖንሰር የመጣ ሰው ሲጠየቅ በስፖንሰር ነው የመጣሁት ይልሃል። በትምህርት የመጣ ሰው ሲጠየቅ ምንም የሚያሳፍር ነገር የለም፣ በትምህርት ነው የመጣሁት ይልሃል። ነገር ግን እንዳልኩ ካናዳ ምናልባት በማትፈቅደው መልኩ በዚህና በዛ ሆኖ የመጣ ሰው ስጠይቀው ግልጽ ነው እንደምታውቀው ካናዳም ያውቃሉ። አሁን ለምሳሌ ወንድምና እህት ምናምን ተጋብቶ ወይ ደግሞ በገንዘብ ምናምን እንደሚመጣ ያውቃሉ እኮ፣ መረጃ አላቸው። ካናዳ ይናገራሉ እኮ ዌብሳይት ላይ አለ፣ ወንጀል ነው እያሉ ያንን። ታዲያ ካናዳ ወንጀል ነው ያለችውን ነገር አድርጎ የመጣ ሰው እንዴት ብሎ ነው የሚነግርህ ካናዳ ቤት መጣ? እንደውም እግዚአብሔር ይስጠው ስላልዋሸ ሸፋፍኖ ስላለፈው። ሶ ይሄ ነው ያለው እውነታ። ሮሮ አበዛው። አይ ትክክል ነው፣ አሳምነሽኛል። እሺ ተቀብያለሁ። ያ እዛ ምታችሁን ከዚህ በኋላ እናቆማለን። ቢነግሯቸው እንላለን። ለዛ ነው ገብቶሻል? ያለውን ነገር ቢነግሯቸው ሪያሊቲውን። አሁን ለምሳሌ እዚህ አንዳንድ የስራ ቫካንሲ ወጥቶ ሰልፍ ማአት ሰው ተሰልፎ ታያለሽ። እና በስራ ደግሞ በቀላሉ እሄዳለሁ ብሎ እዛ ገንዘቡን ሲያጣ ይዛ ያለ ሰው ለምን አይነግራቸውም? ቢያንስ ይህን ነገር እዛ ያለውን ሪያሊቲ ስለ ስራ ያለውን ነገር እንኳን ስራ ላይ ስላተኮርን ማለት ነው። ግን ቢነግራቸው ብለን ስለምናማችሁ ነው። ግን ገብቶ አይሰሙም። እኔ ያለሁኝ ቢከዝ እኔን ራሱ ሰድበውኝ ሁላ የሚሄዱ ሰዎች አሉ። በስራ መምጣት ፈልጌ ነበረ አትችልም ይቅርታ ምናምን ስል አብዛኛው ትሁትና የተባረከ ነው። በእውነት ነው የምልህ፣ ክፉ ላይ ስለምናተኩር ነው። እኔ እንጃ፣ እኔ ጥሩ ሰው ይሆናል የሚገጥመኝ። እኔ ኢትዮጵያዊ እስካሁን ለእኔ ጨዋ የተባረከ ሰው ነው ምለው። እኔ እውነቴን ነው የምነግርህ፣ ግን ጥቂቶቹ ስለሚገኑ ነው። ደግሞ ሲካፉ በደንብ ክፉ ናቸው ማለት በደንብ መረን ናቸው በደንብ። አብዛኛው ግን ጨዋ ነው እውነት ለመናገርና አንዳንዶቹ ይመጣሉ፣ ይመጡና መረጃ ይጠይቁኛል።
አትችልም፣ በዚህ በዚህ አትችልም። እሺ ይሄን ያህል ገንዘብ ሰጥሻለሁ እንዴ? እኔ አልፈልግምም፣ አልቀበልምም፣ አላረግም እንዲህ አይነት ስራ ስል ሞልጭ አድርጎ ሰድቦኝም ይሄዳል። ሰው እንደዚህ አይነት ሰዎች አሉ። ቤተሰቦቻቸውን ደግሞ የሚኳረፉ ሰዎች አሉ። እና ይሄ ነው ችግሩ፣ የመረጃ ክፍተት ነው ናቲ። በአንድ የሚያልቅ ነገር አይደለም። በሌላ ጊዜ አሁን እንደው ለመተዋወቅ ያክል ነው። እንደዚህ አይነትም ስራውን አክብሮ የሚሰራም የኤጀንት ነው። በብዛት ኤጀንሲ ነው የሚባለው። ኤጀንሲ የሚለው ቃል በጣም ብታይ አቢዩስ ስለተደረገ ማለት ነው። ራስ ብዬ ነው እንትን ብለው የጉዞ ወኪል ነው። አዎ፣ ግን ያው ሰው ዘንድ የሚታወቀው ያ ነው እንጂ የጉዞ ወኪል ነው ትክክለኛው መንግስትም የሰጣችሁ ስም ይመስለኛል አይደል? እና ግን እዚህ ላይ ጠቅለል አድርጌ አንዳንድ ጊዜ የመንግስት የሚመለከታቸው ሰዎች የኔን ፕሮግራም ሲመለከቱ አጋጥሞኛል። እና በአጋጣሚ እንደው ይሄንን በአጋጣሚ ካዩት በጣም ስራ የሚጠይቅ ነገር ነው፣ ክፍተት ስላለ ነው። አሁን ያደጉ ሀገራት በዚህ ዙሪያ ላይ ዴማንድ፣ አንድ ነገር ላይ በጣም ህብረተሰቡ ዴማንድ ካለ ከዛ ነገር ላይ በደንብ ህግ ወጥቶ በስነ ስርዓት መሰራት አለበት። አንደኛ ለሀገርም ገቢ ነው የሚያመጣው፣ ሁለተኛ እነዚህ እኛም ስንወጣ ዶላር ነው የምንልከው ወደ ሀገር ቤት አይደለ እንዴ? በጣም ኪ ፖይንት ነው ያነሳሽው። ለምሳሌ እኛ ሀገር በጣም አንደኛው ትልቁ ቻሌንጅ የዶላር እጥረት ነው አይደለም? ካሉት ደግሞ የዶላር ምንጮች ዋነኛው ደግሞ ሬሚተንሲ ነው፣ ወይም ውጭ የሚኖሩ ሰዎች የሚልኩት ነው። ህንዶች አሁን እዚህ ምን ያህል እንደሚሳሳቡ ታያለሽ አይደለ? ኦልሞስት ዶሚኔት ያደረጉት እነሱ ናቸው። ሰው ሀገራቸው ላይ ህግ ወጥቶ ጸድቆ ሁሉም ሰው በሚያውቀው መንገድ ሌጋል በሆነ መንገድ ኢንካሬጅ ቢደረግ። እኛማ ሀገር አንድ ሚኒስቴር መስሪያ ቤት አለ፣ ፎከስ አድርገው ጀምረዋል። አንድ ጀርመን ሀገር ላይ ይመስለኛል የተወሰኑ ኢትዮጵያኖችን እያሰለጠኑ ዲማንድ ወዳለባቸው ሀገሮች ላይ በስሱ ተጀምረዋል። ግን ይሄ መንግስት ብቻውን ሊቋቋሙ የሚችለው ዲማንድ አይደለም እና በደንብ ህግ ወጥቶለት ሰዎችን የማይጎዳ ነገር ከተደረገ በጣም ወጣት አለ። ኦልሞስት 70% ነው የሚባለው የኛ ነገር አይደለም። ያውላ ወርክ ፎርስ መሆን ይችላል። ወደ ተለያየ ዓለም ሄዶ መስራት ይችላል። ከሰራ ደግሞ ለራሱ ይጠቅማል፣ ለሀገሩም ይጠቅማል ዞሮ። ስለዚህ የሚሰሙም ካሉ በደንብ ሀሳቡ ተደራጅቶ ባለሙያዎች ተሰብስቦ ህግ ወጥቶለት ቢሰራበት በጣም በጣም ብዙ ሰው ይጠቅማል ብዬ አስባለሁ። ሀገር እስከመለወጥ መረጃ ድረስ ማለት ነው። እውነት ነው። መቼም ከመሰነባበታችን በፊት ማንሳት የምፈልገው ሰው ለምን አሰበ ወይም ደግሞ ያሰበውን ለምን ተናገረ፣ ለምን ሀሳብ አለው ብሎ ከሚቀየሙት ውስጥ አይደለውኝም። በጣም ላይክ ነፃ ሰው ነኝ። አንዳንድ ሰዎች ይህንን ፕሮግራም በምንሰራ ሰዓት ልክ እንደ ሀገር ጥላቻ እንዳለብን የተማሩት ሰዎችን ለማሰደድ ሆነ ብለን እኔማ በቃ አንደኛዋ ዋናዋ እንደሆንኩኝ አድርገው የሚያስቡ ሰዎች አሉ። ብዙ አይደሉም፣ ግን ብዙም ባይሆኑም ሀሳባቸውን በደንብ ይገባኛል። የመጡበት አካሄድ በደንብ እረዳለሁ፣ ይገባኛል። እና ግን ያ አይደለም እኛ የማንክደው ነገር አገራችን። እኔ በባዶ ጉረኛ አይደለሁኝም። በጣም የምወዳት በጣም በኢትዮጵያዊነቴ የምኮራ ሳልጠየቅ ምናገር ማንነቴን ነኝ። ማንም በቃ የሚያውቅ ነው። አገርሽ እንዲህ የምትወጂ ከሆነ ከሀገር ለምን ወጣሽ እስኪሉኝ ነጮቹ ማለት ነው። ግን እማልክደው ነገር ደግሞ አንድ ነገር ድሃ መሆናችንን፣ ድሃ ባንሆን ማንም ኢትዮጵያዊ ከሀገር አይወጣም። እንደ ኢትዮጵያዊ ሀገሩን የማይረሳ 30 ዓመት ኖሮ ኢትዮጵያ እያለ የሚያለቅስ ህዝብ እኔ ከብዙ ሰው ጋር ኖር ያለው እዚህ ሀገር አላየው። በቃ ለሀገራችን ያለን ፍቅር በጣም የተለየ ነው። አንዳንዴ እንደውም የሆነ ኦብሰሽን ነገር ሁላ ነው። በእውነት ነው የምልህ፣ ከምግባችን አንላቀቅ፣ ከባህላችን አንላቀቅ፣ እንደዛ ነን። እውነቴን ነው የምልህ፣ ኢትዮጵያ ትንሽ ብትቀየርና ቢመች 90-80% ዲያስፖራው እንደሚመለስ፣ በተለይ ወንዱ እንደሚመለስ ቃል እገባልሃለሁ። እውነቴን ነው የምነግርህ። ያ ትክክለኛ ፖይንት ነው ያነሳችው። ሰው አንደኛ መጓዝ ያው የሰው የተፈጥሯዊ መብቱ ነው። ስለዚህ ከአንድ ቦታ ወደ አንድ ቦታ እጓዛለው ማለቱ ተፈጥሯዊ መብቱ ነው፣ ህጉም ይፈቅድለታል። ግን የተማረውን ሰው ብቻ ብሬን ድሬን ማድረግ የተለያየ ኦፒኒየን ተሳስተን ሊሆን ይችላል እንዳልሽው፣ ሰው ከተሳሳትን በሀሳብ ያው መሞገት ይቻላል። ነገር ግን
አሁን የትኛውም ፕሮፌሽናል ደረጃ ላይ የደረሰ ሰው ብዙ ዓለም ላይ የሚኖር ኢትዮጵያዊ መጨረሻ ላይ መመለሱ አይቀርም። ዞሮ አገሩ ላይ መግባት፣ አገሩ ላይ ማገልገል ይፈልጋል። ሳይሞላለት ሲቀር ወይም እንዳሰበው አልሄድ ሲል ነው ብዙ ጊዜ እዛው እንደወጣ የሚቀረው እንጂ እውነት ለመናገር እንዲሁም እዚሁ ላይ ራሱ ስትረስ ማድረግ የሚፈልገው የተለያየ ዓለም ላይ እንዲሁም በሌላ ጊዜ ደግሞ ውጭ ስላሉት ኢትዮጵያኖች እናወራለን። ፕሮፌሽናል ላይ ቢያተኩሩ በደንብ በሙያቸው ዳር ዳር ጥግ ጥግ ላይ ለመሄድ ቢሞክሩ ወደ ሀገራቸው የመመለሻ ጊዜያቸውን በጣም ያሳጥርላቸዋል። ብዙ ሰው አሁን ህንድም ላይ ማየት ትችላለች አይደል? ኢቭን ከዩኤስ መጥቶ ካናዳ እኮ የሚማረው ሰዎች አሉ። ምንም ኃጢአት አይደለም ሰው ሄዶ መማሩ መስራቱ። ከዩሮፕ መጥተው እዚህ የሚሰሩ ሰዎች አሉ። ዞሮ ግን ሀገራቸውን ባገኙት ነገር እንደሚጠቅሙ ምንም ጥርጥር የለውም። ኢትዮጵያ ውስጥ ካለው ኳሊቲ ኦፍ ኤጁኬሽን አንጻር እዚህ መጥቶ አንድ ሰው መማር መፈለጉ ምንም እንደ ኃጢአት ሊታይበት አይገባም። ሰርቶም ደግሞ ተመልሶ ወደ ሀገሩ እንደሚገባ ምንም ምንም ጥርጥር የለውም። ስለዚህ እንግዲህ በዛ መንገድ እንዳይታይብን በአክብሮት እንጠይቃለን። አዎ ያው እንዳልኩት ነው። ሰው ለምን እንዲያሰበና እንዲተሰማው ማለት አይቻልም፣ ግን ያው የእኛን መግለጽ ብቻ ነው የምንችለው እና ከሀገር ጥላቻ ወይም እንዳልከው የተማሩትን የማሰደድ ጉዳይ ሳይሆን እንደው አራት ቤተሰብ ያለው ሁሉም ተምሮ ስራ ፈቶ ቁጭ ቢል አንዱ ወደ ከሀገር ወጥቶ ቤተሰቡን የሚያንቀሳቅስበት እዛ ያሉትን የሚረዳበት ሁኔታ ከተፈጠረ ክፋቱ አይታየኝም። ይህንን ነው የሚችል ወጥቶ ሰርቶ ተፍ ተፍ ብሎ እድሜው ሳያልፍ ቤተሰቡንም እናቱንም ቢጠቅም እኔ ክፋቱ አይታየኝም ማለት ነው፣ እኔም ስላረኩት ማለት ነው። በተረፈ ግን ያላነሳናቸው ነገሮች ካሉ በጣም ብዙ ናቸው፣ ግን እንደው በዚህ ዙሪያ ማለት የምትፈልገውን እድሉን ልስጥህና በድጋሚ ግን በተለያዩ ፖይንቶች ዛሬ እንደው ለትውውቅ ያክል ነው እንጂ እንገናኛለን። እስቲ ለሱ ድል ልስጥ። ያው እንግዲህ በድጋሚ እኔም ላመስግንሽ ስለጋበሽኝ በጣም አመሰግናለሁ። ጉዞ ላይ የሚሰሙን ይህን እስከዚች ደቂቃ ድረስ እንግዲህ እስከ መጨረሻው ለተከተሉን ሰዎች መጀመሪያ በጣም እናመሰግናለን። ምክንያቱም እንዲህ በጣም ሆይ ሆይታ ያለው አይነት ፕሮሚስ ያለው ቪዲዮ ስላልሆነ እዚህ ድረስ ከሰሙን በጣም ምስጋና ይገባቸዋል። ለራሳቸውም በዙሪያቸውም ላሉ ሰዎች የተለያየ ሀገር ሄደው መንቀሳቀስ ጎብኝተው ቢዝነስ ሰርተው ተምረው መምጣት ለሚፈልጉ በጣም ቀላሉ እና አመቺው መንገድ በእኔ አመለካከት መማሩ ነው። መማሩ ነው ማለት ስለ ፕሮሰስ ማወቁ ነው። ስለዚህ ገንዘባችሁን ለመጠበቅ ራሳችሁን ጉዳት ላይ ላለመዳረግ ሁልጊዜ ስለ ጉዞ ኢንተርኔቱ ክፍት ነው፣ መረጃ በጣም አቬለብል ነው። በደንብ ብታዩት ከዛኛም የገባውን ሰው ለመርዳት በጣም ይቀለም ቤዚክ አንደርስታንዲንጉ የሌለውን ሰው ገና አስረድተሹ ከዛ በኋላ ከምትረጁ መሰረታዊ ነገር ኖሮት የሚመጣን ሰው እንደ ቢዝነስም ለእኛ የሚቀለን እሱ ነው። ስለዚህ እንግዲህ ምክር በማን የምትመክረው እንደልባለው እንጂ ምክሬ በጣም አመሰግናለች። እኔም በጣም አመሰግናለሁ ተመልካቾቻችን። ናቲ እንዳለው እስከ መጨረሻ እስከዚህ ድረስ ያዳመጣችሁን እርግጠኛ ነኝ ብዙዎቻችሁ መረጃውን የምታውቁት ናችሁ ቀድማችሁ፣ ግን ሳታውቁት እስከ መጨረሻ ሰምታችሁ የተማራችሁበት እንደውም በኮመንት ሴክሽን እንዴም አለ ወይ ብላችሁ የተሰማችሁ እንድትገልጹልን እላለሁኝ። አብራችሁን ስለነበራችሁ እጅግ በጣም አድርጌ አመሰግናለሁኝ። ናቲ አንተም በድጋሚ እያመሰገንኩ እንገናኛለን በሌላ ዝግጅት ብዙ ማሳወቅ ያለብን ወራ ነው። በጣም ሃይላይት ሃይላይቱን ነው እና በእርግጠኝነት ከሰሙ በኋላ ስፔሲፊካሊ ስለ ትምህርት በጣም ዲቴይል የሆነ ቴክኒካል ነገር የሚፈልጉ ካሉ፣ ስለ ጉብኝት፣ ስለተለያዩ የቪዛ ካታጎሪዎች ጠለቅ ባለ መንገድ ቴክኒካል የሆነ እውቀት የሚፈልጉበት ጊዜ አለ ብለሽ የምታምኝ ከሆነ ብትጋብዥኝ በደስታ ማቆም በሙሉ ለማጋራት ፈቃደኛ ነው። እሺ፣ በጣም አመሰግናለሁ። ተባረክልኝ እያልኩ በዚህ ላይ እናጠናቀቃለን። ተመልካቾቻችን በድጋሚ ቸር ቆዩልኝ። በድጋሚ እስከምንገናኝ